ሲሳይ ታደሰ እባላለሁ የአዲስ አበባ ሳይንስ እና ቴክኖሎጂ ተመራቂ ተማሪ ነኝ በሶፍትዌር ምህንድስና ነው የተመረኩት የጀነሬሽን አንሊሚትድ ዩት ቻሌንጅ የቢዝነስ አይዲያ ይዘን ቀርበን ካሸናፊዎቹ ቲሞች ውስጥ አንደኛ ያሸነፍነው እኛ ነን ይሄ ዩት ጀነሬሽን አንሊሚትድ የሚባለው በኢትዮጵያ የተዘጋጀ ውድድር የቢዝነስ አይዲያ ውድድር ሲሆን ከውድድርነቱ በላይ ደግሞ ወጣቶች የፈጠራ ሐሳባቸውን የቢዝነስ አይዲያቸውን ወይም ሐሳባቸውን ይዘው ቀርበው ተወዳድረውበት ምን ያክል አሪፍ ነው ተብሎ በዳኞች ተገምግሞ እንደ ውድድር ያሸንፍንበት መድረክ ሲሆን ከዚህ ባለፈ ደግሞ ይህ መድረክ ደግሞ ዓለም አቀፋዊ ውድድርም የምንቀጥልበት ውድድር የሚሆን ነገር ነው። እኛ የይዘን የተወዳደርንበት የሚቀርብነው ሐሳብ የፕሮግራሚንግ የኮምፒውተር ፕሮግራሚንግ ላንጉጅ ወይም ቋንቋ የኮምፒውተር ሶፍትዌሮች ወይም የሶፍትዌር ምህንድስና የምንሰራባቸውን ቋንቋዎች የምናስተምርበት መተግበሪያ አፕሊኬሽን እና የዌብ አፕሊኬሽን ሲሆን ይሄን ነገር ያነሳሳን በመጀመሪያ እኛ ግቢ የመጀመሪያ ዓመት ተማሪዎች እያለን ፕሮግራሚንግ መማር ከባድ ነገር ነው ቀላል አይደለም ማለትም የሚደረግ ነገር ነው እንጂ የምንማረው ነገር አልነበረም ሳይክ ከበድ ያለ ነገር ስለሆነ የሆነ ያክል በራሳችን ስንማር እገዛ አስፈልገው ነበርና እንደዚህ አይነት ሶሉሽኖች ወይም እንደዚህ አይነት መፍትሄዎች ስንፈልግ ብዙ ልናገኝ አልቻልንም ያገኘናቸውም ጥቂቶቹም ደግሞ በጣም በቂ የሚባሉ አልነበሩም ስለዚህ ራሳችን ችግሩን ስላየ ነው ለምን እንደዚህ አይነት ነገር አንሰራም ብለን ያኔ ከመጀመሪያ ዓመት ጀምሮ እናወራ ነበር ግን ያኔ ስኪሉም ወይም ክህሎቱ አልነበረም እንደዚህ አይነት ነገር ለመስራት አሁን ተመርቀን ስንወጣ መጨረሻ ላይ ግን ወደ ቢዝነስ ዓለም እየገባን ስለሆነ ለምን ራሳችን ያጋጠመንን ችግር ለመቅረፍ አልሞክረውም ብለን ለማጣራት ስንሞክር ይሄ ችግር እኛ ጋር ብቻ ሳይሆን ብዙ ሰዎች ጋር አገኘ ነው እና እሱን ሶልቭ እንዴት እናደርጋለን ወይም ልንፈታው እንዴት እንችላለን የሚል ሐሳብ ይዘን የቀረብነው የኛ መተግበሪያ አፕሊኬሽኑ ዋንኛ ጥቅሙ የሶፍትዌር ኮምፒውተር ፕሮግራሚንግን ቀላል በሆነ መንገድ እና ኢንተራክቲቭ በሆነ መንገድ ማለትም ዝም ብሎ ማስተማር እንደ ቪዲዮ እንደምናየው ወይም እንደምናነበው ማንበብና ቪዲዮ ማየት ብቻ ሳይሆን በደም ዛ ኢንተራክት ያርጉ ከሱ ጋር የሆነ ነገር ተጠይቀው እየመለሱ ከሱ ጋር ኢንተራክት ያርጉ እንደ ጌም በሚመስል መንገድ ኢንተራክት ያርጉ ኢንተራክቲቭ በሆነ መንገድ የምናስተምርበት መተግበሪያ አፕሊኬሽን ነው ከሱ በዘለለ ደግሞ ከሌላ ሶርች ጋርም ኮላቦሬት ያደረጉ ሊደር ቦርድ ሊኖር ይችላል ሊደር ቦርድ ማለት ከጓደኞቻቸው ጋር ሆነ ኢንተራክት ያደረጉ የሚማሩበት ቀላልና ፋን በሆነ መንገድ ፕሮግራሚንግ የምናስተምርበት አፕሊኬሽን ነው በቀላሉ ማለት ነው ልክ እንደተመረቅንኛ በመጀመሪያ ይሄን አይዲያ ይዘነው ሐሳብ ነበርን ከዛ ይሆን ያክል ማርኬቱንም ሪሰርች ያደረግን ነበር ገበያ ላይ ይሄን ነገር ሰው ይፈልጋል ብለን በመጀመሪያ እየጀመርን ነበር ለመስራት ምን ያስፈልጋናል ብለን ገና ጅማሪው ላይ ነበር ከዛ አንድ ጓደኛችን ከምንማርበት ዩኒቨርሲቲ ውስጥ እሷ ናት ይሄን ጀነሬሽን አንሊሚትድ አይታ ኦሬዲ ታክ ነበር እኛም እንደዚህ አይነት ነገር እየሞከርን እንደሆነ ለምን ይሄን ነገር አትሞክሩንም ብላ መመዝገቢያውን ሊንኩን ላከችልን በመመዝገቢያው ተጠቅመንኛ ተመዘገብን ኦፖርቹኒቲ ስናገኝ ላይክ ያን ኦፖርቹኒቲ ተጠቀምንበት ያው እንደ ድል ሆኖ ደግሞ አሪፍ ተጠቀመን እንድድር በማሸነፋችን አንደኛ ትልቁ ነገር ከማሸነፋችን በፊት ራሱ እንደ ቡት ካምፕ ነበር ላይክ ብዙ ገብተን የተማርንባቸው 8 ቀን ያክል የተማርነው ነገሮች አሉ ስለ ቢዝነስ ስለዛ መጀመሪያ ስለ ቢዝነስ እይታችንን ለውጦታል ፕሮግራሙ ባጠቃላይ ከዛ በማሸነፋችን ደግሞ የተጠቀመን ነገር አንደኛ ብዙ ችግሮች አሁን ሲያጋጥሙን የሆነ ያክል የስታርታፕ ሲድ ማን ያለ የተሰጠን እሱን እንደመጀመሪያ የቢዝነስ ማንቀሳቀሻ ገንዘብ ማለት ነው ከሱ ባለፈ ደግሞ ብዙ ሰዎች እንድንተዋወቅ አድርገናል ከምንም በላይ የተጠቀመን ነገር እዛ ጋር ብዙ ሜንቶሮች ጋይድ ሊያደርጉ ነው አድቫይስ ሊሰጡን የሚችሉ ሰዎች ላይክ እንደዚህ አድርጉ ብለው ከኛ በፊት እንደ የቢዝነስን ዓለምን ያዩት ሰዎች ከነሱ ጋር ገናኝተናል ከዛ ባለፈ ደግሞ ሀገራችንን ወክለን ግሎባል ስቴጅ ላይ ወይም ዓለም አቀፍ ውድድሩ ላይ ሄደን እንድንወዳደር እድል ከፍቶልናል ማሸነፋችን እኛ ወደፊት ይሄን አፕሊኬሽን ነው የመተግበሪያችንን ይዘን እስከ መጨረሻ ድረስ ለመቀጠል ነው because ምክንያቱም አንደኛ ቢዝነስን ከዚህ ድሚያችን ቶሎ አሪፍ ገብተን ወደ ቢዝነስ ዓለም እንድንማር በጣም እየጠቀመ ነው ከዚያ ያለፈ ደግሞ የእውነት ይሄ አፕሊኬሽን በእኛ እይታ ለውጥ አሪፍ ሊያመጣ ይችላል especially ለኢትዮጵያና አፍሪካ ውስጥ ላሉ ሀገሮች እንደዚህ አይነት አፕሊኬሽን ላይክ
የወጣቶች ጆጆች እጅ ላይ ሲገባ ጥሩ የሆነ ኢፌክት ያመጣል ብለን እናስባለን። ስለዚህ ይሄን ነገር ይዘን እስከመጨረሻ ድረስ ለመቀጠል ነው ሐሳባችን። ሆፕፉሊ ሰክሰስፉል ሆነን የሚቀጥለው ጊዜ ደግሞ አሪፍ ቦታ ላይ ስንደርስ ኢንተርቪው እንደረጋለን እናስባለን።